አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ወይኔ ደህና ነኝ አልሐምዱሊላህ። ዛሬ ሲኒቦል የሲኒቦል አሰራሩን ማሳያችሁ ማለት ነው። ኢንሻአላህ ሁሉንም እንዲቀርጸው ኢንሻአላህ ለኸይር ነው ማለት ነው። ይሄ አንድ ኩባያ 3 ኩባያ ዱቄት 1 ኩባያ ልበን ነው ያደረኩበት፣ ልበን ማለት ነው። ከዛ በዚህ 3 ማንኪያ ኒዶ ወተት ማለት ነው። የኒዶ ወተት አጋጣሚ አልቀረጽኩትም። እዚህ ጋር ዱቄት፣ ለበን፣ ኒዶ አለ ማለት ነው። ከዛ አንድ ሲኒ ስኳር አደርግበታለሁ ማለት ነው። አንድ ሲኒ ስኳር፣ ካሜራ ነገራችን ላይ በእጀ ስልኬን ይዤ ስለሆነ የማደርገው አይመቸኝም። ይቅርታ። አንድ ጊዜ ካሜራ በዚህ በትንሿ ማንኪያ 2 ፓውደር ግማሽ፣ ዱቄቱ ይሄ ነው። ይሄ ዱቄት ቆንጆ ነው፣ ለሀለውያት በጣም ቆንጆ ነው። ግን ይሄ ለእንጀራ ብዙ አይደለም፣ እንጀራ ዱቄት አይሆንም። ይሄ ቆንጆ ነው ለፈጣየር ምናምን ማለት ነው። ይሄ ጣሂ። አሁን ምን ይቀረኛል? ቫኒላ ላ ትንሽዬ ቫኒላ አረግበታለሁ ማለት ነው። ለሽታው ትንሽዬ ቫኒላ ማለት ነው። ምሳ ምን እየሰራሁ ስለሆነ ብዙ በጣም ወዲያ ወዲህ እያልኩ ነው። በነገራችን ላይ ቫኒላ ያጨምታለሁ። ጨው ጨው 1 ማንኪያ በትንሿ ማንኪያ ሙሉት አድርጌ ጨው ጨው ማለት ነው። ከዛ ዘይት ሩብ ኩብ የሚሆን ዘይት ዱቄትን በለካሁበት። ይሄ ዘይት ዝብደ ቢሆን ጥሩ ነው። ዘይት ነው ያረኩት። በኋላ ዝብደ አረጋለሁ። አጅን ትሙሉ ከሊጡ ስሰራው ማለት ነው። በኋላ አሁን አቦካለሁኝ ማለት ነው። እናንተ ያላችሁ ነገር መጨመር ትችላላችሁ። በዝባዲ በልበኑ ምትክ ዝባዲ መጨመር ትችላላችሁ። አው ሀሊብ ወተት ማለት ነው። እሱን ማድረግ ትችላላችሁ። ድልሞን ይደረጋል። እሱንም ማድረግ ትችላላችሁ ማለት ነው። እናንተ ሊጡ በብዙ አይነት መንገድ መሰራት ይችላል ማለት ነው። እና አሁን አብኩቼ ቦክቶ እንገናኛለን ማለት ነው። ሳቦካ አይመቸኝም የቀረጽኩት ስለሆነ፣ በዛም ላይ ምሳም እየሰራሁ ስለሆነ ያው ምሳ እየሰራሁ ነው። በነገራችን ላይ ይህን ይመስላል። እና መልካም ሁኑ። ላይክ፣ ሼር፣ ሰብስክራይብ አድርጉ ያ ጀማአ። እንግዲህ ተመልካቾች እንደዚህ አብኩቸዋለሁ ማለት ነው። ሊጡ የዚህን ያህል በቅጣውን ቀጭንም አይሆንም ወፍርም አይሆንም። እጃችሁ ላይ እስከሚለቅ ድረስ ማብካት አለባችሁ ማለት ነው። ይህ ምንም ይዝ ምች ላይ ይለቋል። እንደሚደረጋችሁ ካቦካችሁ በኋላ ለግማሽ ሰዓት ወይም ደግሞ ለ35-40 ደቂቃ መተው ነው። ከዛ በኋላ መልሼ እንገናኛለን ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉ። ይሄው እንግዲህ እንደምታዩት ድጭ ሊጡ ቦክቷል ማለት ነው። ይሄው ሊጡ ቦክቷል።
ከዛ ሌላ የሚያስፈልገን እንትን ዝብደ ወይም ዘይት፣ ከዛ እንደገና ስኳር፣ ከዛ ይሄ ካካው። ይሄንን ስኳር፣ ዝብደ፣ ይሄንን ካካውን፣ ከዛ እንደገና ደግሞ ቀረፋ፣ የተፈጨ ቀረፋ ያስፈልገናል ማለት ነው። ቅቤ፣ ቅቤ ከሌለ ደግሞ ዘይት ይቻላል፣ ችግር የለውም። ከዛ እንደዚህ እናማስለና እናዘጋጃለን ማለት ነው። ትንሽ ቅቤውን ሞቅ እናደርገዋለን እንዲቀልጥልን ማለት ነው። ያው ጥቁር ስኳር ነው፣ ባረቦቹ ስኳር ቡኒ ስለሚሉት ነው እንደዚህ ያሉት። ያው ቅቤ ስኳር፣ ነጭም ስኳር ችግር የለውም ይሆናል፣ ግን ጥቁሩ በጣም ቆንጆ ነው ማለት ነው። ከዛ እንደዚህ አድርገን ካዘጋጀን በኋላ ፉርሽ ያስፈልገናል፣ ወይንም ጎረሽ ማለት ነው። ከዛ በኋላ ቀጣይ ስራ ደግሞ መልሰን እናያለን ማለት ነው። እንደዚህ አድርገን እንግዲህ ያመጥን በኋላ ይሄንን ያዘጋጀነውን እንቀባለን ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንግዲህ ያጀማ በነገራችን ላይ አበረታቱኝ፣ አዲስ ነኝ። በነገራችን ላይ ላይክ፣ ሰብስክራይብ ብታደርጉ እንደገና ሌላ ነገር ይዤ ስመጣ ታገኙታላችሁ ማለት ነው። እንዲህ አድርገን ከቀባነው በኋላ በደንብ ረጋፈት ያስፈልገዋልና እንደዚህ አድርገን ከቀባን በኋላ ወቅቱ የአስር ወቅት ነው። አሁን ሴትዮዋ ይዛ ስለምትሄድ ነው ይሄንን አሁን የሚሰራው ማለት ነው። ይህ እንደዚህ ከቀባችሁ በኋላ መጠቅለል ነው ማለት ነው። በደንብ ቀቡት ሁሉም ይሄ በጣም ቆንጆ ይሆንላችኋል። እንደዚህ ካደረግን በኋላ እዛ ደግሞ ስላ እንደዚህ አድርገን መጠቅላለን ማለት ነው። ብዙዎቻችሁ ያው አረቦች ጋር የምትሰሩ ብዙ ታውቁታላችሁ፣ ግን አንዳንዶች ደግሞ ማንችል ልጆች ስላለን በክር ሲቆረጥ ጥሩ ነው፣ የተስተካከለ ይሆናል። እኔ ግን በቢላ ነው የምቆርጠው ማለት ነው። ልጆች እንደዚህ ይሆናል ማለት ነው። እንደዚህ ከተቀለመ በኋላ እንደዚህ ማለት ነው። ታይቶ ታያችሁ እንቆርጠዋለን። እንደዚህ ይሆናል ማለት ነው። ከለስ እንደዚህ ያደረጋችሁ ሁሉንም ሲኒ ሲኒያችሁ ላይ ማድረግ ነው ማለት ነው። ከዛ እንደ 10 ደቂቃ ከተዋችሁት በኋላ ፍርን ውስጥ ትከቱታላችሁ ማለት ነው።
ያው ስልክ ካሜራውን ያስቀመጥኩበት ቦታ ብዙ ጥሩ ስላላደ ይላል ላይታያችሁ እንግዲህ ይቅርታ። ብዙ እይታ ካለው እንግዲህ አሻሽላለሁ ለወደፊት ማለት ነው። ከሲኒው ጋር ያው እንደዚህ አድርጌ ሁሉንም ሞልቼ እንግዲህ መጨረሻውን አሳያችኋለሁ ማለት ነው። እዚህ ጋር ሲኒያው ጋር የተደረገው ልክ እንደዛኛው ስኳርና ዘይቴ ነው ማለት ነው። ወይንም ቅቤና ስኳር፣ ጥቁር ስኳር ነው። ከሲኒያው ላይ አድርጌ በኋላ ሲወጣ ጥቁሩ ቆንጆ ያደርገዋል ማለት ነው። ከታች የሚወጣው ስንገለብጠው ማለት ነው። እና እንደዚህ የሚመስለው ብቻ አላብዛባችሁ። መጨረሻ ላይ ደግሞ በስሎ እንገናኛለን ማለት ነው። እዛ ድረስ ላይክ፣ ሸር፣ ሰብስክራይብ አድርጉ። ለአላህ ይወዳችኋለሁ ጓደኞች ማለት ነው። ይሄው ጨርሶ ፍሩም ውስጥ አስገብቼ በስሎ አውጥቼው እንዲበርድ ከዛ በኋላ አላገኘሁትም። ይሄው ብልትልት ታርጓታል እንዳለ ማለት ነው። ማሻአላ ተባረከላ። ይሄው ግን ቆንጆ ነው ወላሂ ማለት ነው። ይሄ ያረረ እንዳይመስላችሁ ያረረ እንዳይመስላችሁ። ይሄ እንትኑ ስኳር ነው። ይሄ በጣም ነው የሚጥማ ስኳሩና ቅቤው ማለት ነው። ይሄን ይመስላል መጨረሻ። ይሄን መስሎ ወጥቷል ማለት ነው። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እና ይቺ ብቻ ናት የቀረችው። ዝሮ እንግዲህ ይሄን ይመስላል። ዋው ሙሉ ለማሳየት ነበር፣ ግን ያው በልተውታል። ምንም ማድረግ አይቻልም። እና ሀይኑ መስላል በጣም አሪፍ ነው። ሰርታችሁ ሞክሩት። እና ይህን መስላል ማለት ነው። ያው እንግዲህ ሙሉውን ባለመቀረጽ ይቅርታ።